ኛው የሰሜን አሜሪካ የኢትዮጵያውያን የስፖርትና ከዚሁ ጋር አብሮ በደመቀ ሁኔታ የሚካሄደው አመታዊ የሚስ ኢትዮጵያ USA Pageant የቁንጅና ውድድር ደረሰ። ከጁላይ 2 እስከ ጁላይ 8 ከመላው ዓለም የሚጎርፉ ኢትዮጵያውያን በሲያትል ሬንስቶን ስታዲየም ይከታሉ። በዚህ ለሳምንት ተጧጥፎ በሚቀጥል የኢትዮጵያውያን ታላቅ የእግር ኳስና የባህል መድረክ ላይ የሚስ ኢትዮጵያ USA Pageant አሸናፊ ቆንጆዋ ማትሆን የሚለውን እናውቃለን። ቁመና ገጽ ያመሮ በስለት ጀርጋዳነትና የልብስ ዲዛይን አብሮ ተመዝኖ ከብዙ ቆነጃጅ ተማል ብቸኛዋ አሸናፊ ሆና በ34ኛው የኢኤስኤፍኤን የመድረክ ላይ ሚስ ኢትዮጵያ USA ሆና የምትሸለመው ቆንጆ ማትሆን የመድረክ ለኢትዮጵያ ታዋቂ የልብስ ዲዛይነሮች የቀዳቸውን ፈጠራ የስፌታቸውን ውበት ማስመሰክሩበት አይነተኛ አጋጣሚ ነው። የትኛው ዲዛይነር የታዳሚውን ቀልብ ገዛ? የለባሾችን አምሮት ሞላ ያጓጓል። ስለዚህ የኢኤስኤፍኤን ሚስ ኢትዮጵያ USA Pageant ላይ መወዳደር የምትፈልጉ ቆነጃጅትና እንዲሁም የልብስ ዲዛይነሮች በድረገጽ አድራሻችን ገብታችሁ ተመዝገቡ ይላችኋል አዘጋጁ www.missethiopiausa.com ወይም www.esfna.net ገብታችሁ መመዝገብ ትችላላችሁ። ወይም በስልክ ቁጥሮች 571-332-4037 ወይም 703-270-9546 ደውሉ። አዘጋጅ ሚስ ኢትዮጵያ USA Pageant ከኢኤስኤፍኤን ጋር በመተባበር ዋው ማቶኒያ ቆንጆ